በተመሳሳይ ቁልፍ ቤት ከፍቶ በመግባት የተለያዩ ሀገራት ገንዘቦችንና ወርቅ የሰረቀው ግለሰብ እጅ ከፍንጅ መያዙን ፖሊስ አስታወቀ ረዳሳጅን አባይነህ እኔም አየው ተጨማሪያል የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ለቦ አካባቢ ከሌሊቱ 10 ሰዓት ገደማ ነው የለቦ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር ብዙነሽ ጉደታ ተጠርጣሪው ግለሰብ በተመሳሳይ ቁልፍ የመኖሪያ ቤት በር ከፍቶ በመግባት የተለያዩ ሀገራት የብር ኖቶች 290 ብር የኢትዮጵያ ብር ወርቅና ሌሎች ጌጣጌጦችን ሰርቆ ለማምለጥ ሲሞክር በፖሊስና በአካባቢው ማህበረሰብ እጅ ከፈንጅ ልያስችሏል ብለዋል 698 ግራም ወርቅ እንዲሁም ደግሞ እነዚህ አርቲፊሻል የሆኑ ወርቅ መሰል የእጅ የአንገት የተለያዩ ጌጦች በዚህ በባህላዊ ልብሶች የሚለበሱ እንዲሁም ደግሞ የአሜሪካ ዶራል የእንግሊዝ ፓውንድ የኤርትራ የተለያዩ ሮዎችም ያሉበት የተለያዩ የውጭ ሀገር ገንዘብ እንዲሁም ደግሞ የኢትዮጵያ ጥሬ ብርም አለበት እነዚህ እነዚህን ነገሮች ነበረ ይዞ የወጣውና ና ከውጭ የግል ተበዳይ በሌላ አጋጣሚ ሌላ ቦታ አምሽቶ ለባለቤቱ ስልክ ደውሎ በር ክፈችልኝ መጥቻሉ በማለት መቶ ልክ እሱ በበር ሲገባ በዋና በር የሚገቡ መሆኑን ሲያቅ ከእነሱ ጋር እንዳይገጣጠም በሚል ንብረቶቹን እንደያዘ በግንብ በኩል ዘሎ ወደ ሌላ አካባቢ ላይ ባሉ በአጠገቡ ባሉ መኖሪያ ቤት በኩል ዘሎ ወደ ሌላ ጊቢ ነበር የገባው ያው የገባበትም ግርግዳ በጣም ከፍ ያለ ና ጥሩ በዛ በኩል ዘሎ ሌላ ጥር ላይ ከወረደ በኋላ ያው እዛ ሌላ ግቢ ደግሞ ያለ ሰዎች እነሱ ሌባ ሌባ በሚሉበት ሲጮሁ ወጣ እንደገና እሱንም አመልጦ የሌላ ቤት ጣራ ላይ ወጥቶ ከጣራ ላይ ወደ መሬት ዘሎ ሩጦ ሊያመልጥ ሲል አካባቢ ላይ የነበሩ የፖሊስ አባላት ና የአካባቢ ጥበቃዎች ናቸው አሯሩጦ ያዙት የግል ተበዳይ ለሰርግ ከውጭ ሀገር ወደ ኢትዮጵያ መምጣታቸውን የሚናገሩት ኃላፊዋም ህብረተሰቡ ሁሌም ቢሆን ያለመዘናጋት ንብረታቸውን በሚገባ ቦታ ማስቀመጥ ይኖርባቸዋል ሲሉ ገልጸዋል አሁን ላይ ላለው ምቹ ሁኔታ የተፈጠረበት ሰው ማመን ሰዎችን ቤታችን ውስጥ በምናስገባበት ጊዜ የገቦ ሰው ግለሰብ ከኔ ጋር ያለው ግለሰብ ምን አይነት ሰው ነው ምንድነው የሚለውን ነገር የኋላውን የሆነውን የሱን ታሪክ ስለማናቅ በደንብ ሰዎችን አምንን ውስጥ ምስጠራችን ባነ ነግር በቂ የሆነ ጥንቃቄ ቢደረግ ና ከእኛም ከፖሊሶች የማህበረሰብ አቀ ፖሊስ አገልግሎት ለአካባቢው ህብረተሰብ የግንዛቤ ማስጨበጫ ስራ ቢሰራ ና ወንጀልን በጋራ ብንከላከል የተሻለ ነው የሚል እምነት ነው ያለኝ